የሚያስፈልጋቸው እንደዛ አይነት ሴት ነበር እና ደግሞ አሁን አገኘ ምንም አይገርም እውነቴ ነው ይሄ ምንም አይገርም ኮይ ዝሮ ግን የሚጠበቅ ነው አክስቲ ቬራም ከዚህ ጋር ምንድን ነበር ሲያወራ የነበረው ለባለቤቱ አስከምትነግረው ድረስ 3 ቀን ሰጥቷት ነበር ቀኑ መጨረሻ ላይ ማትናዘዝ ከሆነ አቶ ቤሄራም ለባለቤቱ እንደሚነግረው ነበር የነገራት ግን ቤሄራም ሲተኮስበት ይሄም ንግግር በዛው ጠፋ ኦይሉም የት ነው ያለችው አልነቃችም እንዴ አያይ ተነስተለች ግን ጃን ታኝቷል እሱ ሲነሳ ብረን እንወርዳለን ብላለች እሱ እኮ ያጎት ቆንጆ ልጅ ነው የኔ ማር እንዴት እንደምወደው ወይዘሮ ጉዝዴ የሆነ ነገር ትፈልጊያለሽ እዚህ ጋር ማርማራት አለ አይ አመሰግናለሁ እማዬ እባክሽ ኦሊቮቹን አቀብኝ ያው አኔ ምለው እህቴ ቆይ ችሎት ስንሳ ነው ከአንድ ሰዓት ከግማሽ በኋላ ስለዚህ ከቁርስ በኋላ ቶሎ መውጣት አለብን ማለት ነው እናንተም ትመጣላችሁ እንዴ የማን መጣ ነበር እንዴ መሰለሽ እንግዲህ እኔ ከውዛን ጋር እመጣለሁ አይደል ውዛን እንሄዳለን አይደል እኛ ምን እመጣለን ግን አስፈላጊ እኮ አይደለም ሁለት ደቂቃ ያህል ቢፈጅ ነው ሰው ለዚህ ስልኩ ከስራ ረፍቶ ስጃለሁ እህቴ እንዴት አንመጣም እህቴ የኔ ውድ ወንድም በጣም ነው የማመሰግነው እንግዲኛም ዛሬ ያገኘነው ቤት አለ ለማየት እንሄዳለን የትኛው ቤት በይነ መረብ ላይ ቤት አግኝተን ነበር አይደል እንዴ አዎ አዎ እስቲ ሄደን ደሞ እንየው የት ነው ቦታው ማልቴፒ ውስጥ ከሚኒባሱ መንገድ ትንሽ ገባ ብሎ ነው ጥሩ ቦታ ነው የሽም ኪራዩ ስንት ነው ትንሽ ይወደዳል ግን ዛሬ አከራዩን አናግረዋለሁ እስቲ እንዴት እንደሚሆን እናያለን ላንቺ ሸክም ሆነንብሻል ስለዚህ አሁን ዋጋው የማይከብደንን ቤት እንፈልግና ከዚህ እንውጣ ያድርግልን እሺ በቃ እንሂድ እሺ መልካም ቀን ይሁንላችሁ አመሰግናለሁ ለእናንተ መልካም ቀን በመኪና ነው የምንሄደው አይደል ድሩስ ታዲያ በምን ልንሄድ ዘይነብ ፋይሎቹን ፈልግልኝ እሺ እዛ መስታወቶቹ ጋር ከዛ ወደ ቢሮ ሄዳለሁ ማሬ አንቺ አትሄጂም እንዴ እናንተ ሂዱ እኔ እዚህ እሆናለሁ እሺ እሺ ቻው በቃ እሺ አክስቴ እኛም ትንሽ ቆይተን እንወጣለን እሺ ስሚ ዘይነብ እኔ ውድ ወደ ገበያ የምትሄጂ ከሆነ ሽንኩርት መግዛሽ እንዳርሽ እሺ ወደ 10 ኪሎ ገደማ ግዢ እሺ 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 በቃ ነው እሺ እሺ ይሁን ኦሚ ተንቀሳቀስ እሺ እሺ ወይሽም ወይ ችግር ውስጥ ልታስገቢ ነው አይደል ለምንድን ነው ቆይ እንደዚህ የምትሆኚ አልገባኝም አክስቴ ለምንድን ነው ቆይ የማትረጂኝ እኔ ወይ ኩን አፍቃኛለች ካየዋ ስንትና ስንት ጊዜ ሆነኛል የት ነው ቆይ ያለችው ስሚ ስሚ እዛ ጋር ጅዋጅ ወይ ላይ እየተጫወተች ነው ወይኩ የኔ ልጅ አክስቴ ወይኩ በጣም ነው ናፈቀችኝ ስሚ አዲሷ ሞግዚት እሷ ናት የምትሆነው አይ የሙራት የያቱ ልጅ ልጅ ካም ባላሷነች ወይኩን እንድትንከባከባት ይሄንን እንዴት አወቅሽ ቆይ ከሙራት ቤት አጠገብ የምትሰራውን ሴት አግኝቻት ነበር ብቻ በቃ ምን አለፋሽ ምንም የማትናገረው ነገር የለም ጥሩ ጥሩ አንቺ እኮ በጣም ጎበዝ ነሽ ፈጣሪ ይመስገን ድሮስ ቢሆን እና ንገሪኝ እስቲ እንዴት ነው የምታገኛት መቼም ሙራት ወይኩ አጠገብ እንዳትደርሽ አስጠንቅቋት ነው የሚሆነው ልጅቷ ታውቅሻለች ልክ ነሽ ስለዚህ አንቺ እሷን ትይዣታለሽ እስከዛ ወይኩን አናግራታለሁ እኔ እባክሽ እኔ አዎ እኔ አክስቴ ስሚ እኔ ምን እንድላት ነው የምትፈልጊው የሆነ ነገር ቢያት አክስቴ ሂጂ ወይ
ወይ ማሬ ወይ ወይ የኔ ቆንጆ በጣም ተጠፋፋን እኮ የኔ ውድ በይ ቁጭ በይ ቁጭ በይ እመቤት እዚህ ምንድን ነው የምታደርጊው ደህና ነሽ አይደል እኔ ምንም አልገባኝም ተሻግሮ ያለው ቤት አልነበር እንዴ የምትኖሪው መቼ ነው ወደዚህ የመጣሽው ኦይኮ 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 እማዬ ማሬ የኔ ውድ በጣም ነበር የናፈቅሽ እኔም በጣም ናፍቀሽ ነበር እማዬ የኔ ቆንጆ በጣም ነበር የናፈቅሽ ስሚ እዩልሽ ስልክ ገዝቼልሻለሁ ይሄ የኔ ስልክ ነው አውሽ አው ያንቺ ነው ከዚህ በኋላ በፈለግሽን ጊዜ በዚህ ደውይ እሺ ስልክ ቁጥሬ ውስጥ አለልሽ እሺ የኔ ውድ በጣም ነው የምወድሽ ከዚህ በኋላ በፈለግሽ ሰዓት እኔ ማውራት ትችያለሽ እሺ እኔ ሁሌም ደውልልሻለሁ እሺ የኔ ውድ የኔ ቆንጆ ልጅ እሺ ስልክሽን በደንብ ደብቂው እሺ አባትሽ እንዳይ እንዳፈቅጅለት እሱ ካየው ይወስድብሻል እሺ የኔ ቆንጆ እሺ በደንብ አድርጌ ደብቀዋለሁ አንቺ አታስቢ እሺ እማዬ እባክሽ ድጋሚ ነይ በጣም ናፍቀሽኛል እሺ እመጣለሁ እሺ የኔ ቆንጆ እመጣለሁ እሺ እሺ የኔ ውድ በጣም ነው የምወድሽ የኔ ውድ በጣም ወድሻለሁ እማ ቤት ለምንድን ነው የማትረጂው ስሜ አዝራ ነው እንጂ አይኑር አይደለም የእናቴ ስም ደግሞ ቱላይ ነው በዛ ላይ አንካራ ሰዎች ነን ወይኔ ፈጣሪ የመሬት ምዝገባ ክፍል ተሰራ የነበረችው የኦያ ልጅ አይደለሽም ማለት ነው አይደለሁም እማ ቤት ሌላ ሰው መስየሽ ነው የሚሆነው የሆነ ነገር ታውቂያለሽ እህትሽ ልትሆን ትችላለች ቁጭ አይኑርን እኮ ነው የምትመስይው በእውነት ነው የምልሽ አንድ አይነት ናችሁ ወይ ፈጣሪ እሺ እሺ በቃ ብቻ እንደዚህ ስላስቸገርኩሽ በጣም ይቅርታ የኔ ውድ ምንም ችግር የለውም መልካም ቀን መልካም ቀን ልንልሽ በይቻ ኦይኩ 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 አዝራ እህቴ ማሬ የት ነበርሽ የኔ ውድ አላየሁሽም ነበርኩ እዛ ጋ ያለው መዝለያ ላይ ስዘል ነበር እሺ በቃ ኦይኩ ቀረብ ብለሽ ተጫወትሽ አትራቂ እሺ አባዬን አናግረሽው ነበር አይደልም አየ እየመጣ ነው መንገድ ላይ ነው በአስር ደቂቃ ውስጥ እንደሚደርስ ነግሮኛል ታሪክን ካመነው ብዙ ሳልን ጠብቅ ነው እሱ ማመን እኮ በጣም ከባድ ነው በአስር ደቂቃ ውስጥ ደርሳለሁ ብሏል አባቴን እንደማታውቃቱ በፈጣሪ ስም ወዛ እንዴ አንድም እንኳን እውነተኛ ነገር ተናገረ ኦሚት አሁን ለዚህ ጊዜ ነው እባክህ እስቲ ተው አቁም እህቴ ምንድን ነው ዋሻው እንዴ ስንት ጊዜ ነው እየመጣው ነው ብሎ ፍርድ ቤት በር ላይ ገትሮ ነው የነበረው ይሄው ወጥ ሰላም መንገድ ላይ አደጋ ነበር ለዛ ነው ያርፈልኩት ንገሩኝ እስቲ አልደወሉም አይደል አይ አይ ገና አልደወሉም ጥሩ እንዴት ነው ወዛ ደህና ነኝ አባይ ደህና ነህ አንተ ደህና ነኝ ደህና ነኝ ታሪክ ስማ አሁን ውስጥ ልንገባ ነው እባክህ ደግሞ አሁንም እንደበፊቱ አልፋታም እንዳትል እሺ አታስቢ ጉዝዴ አትጨንቅሽ እሺ በቃ መቀመጥ ትችላላችሁ ወይዘሮ ጉዝዴ አቶ ታሪክ ዝግጁ ከሆናችሁ መጀመር እንችላለን ለምንድነው እንደዚህ የምታየኝ እንጃ ለምንድነው እንደዚህ የምታየኝ እነዚህን ጣቶች ልብላቸው እንዴ ወይ ጃን ተነስተሃል እንዴ እንቅልፍ መጣ አይኖቹን ያቸው እስቲ ጃን ይተኛል እንዴ አሁን በደንብ ተኝቶ ነበር አሁን ደግሞ ሊተኛ ነው ወየኔ ቆንጆ ልጅ ሁሉንም ጣቶችን ብልት ተዋደርጋቸው ደስ ይለኛል ዘይነብ ሻያል እንዴ
የምትፈልጊ ከሆነ ከጠዋት ይተረፋል። እሱ እንኳን ጣፋጭ አልነበረም ይቅርብኝ። የምትጂ ከሆነ ታፈልኛለሽ? ዘይነብ የጃን ዱቄት አልቋል። እስቲ ነይ ሂጂ ላምጣሽ። እስከዛ ጠብቂው። ለምን ደግሞ አንቺ የምትሄጂው? እኔ እሄዳለሁ። እኔ እገዛለታለሁ። አይ አይ እኔ መፈልጋቸው ነገሮች አሉ። በዛውም ክሬም ምናምን እገዛለሁ። እሺ ፎቶ ልኬ እንድትገዢ ማድረግ አልፈልግም። በደንብ ተንከባከቢው። እሺ እኔ ሂጂ እገዛለሁ። አንቺ እዚሁ ነሽ። እሺ እሺ ችግር የለም። እሺ እሺ በቅርብ እንቅልፉ መምጣቱ አይቀርም። ቻው ማሬ። ዘይነብ እንዳታሳዝናት። እሺ መቼም አያሳዝናኝም አይደል? አንተ ልዩውንክ ልጅ። አሁንማ የለችም። እኛ ብቻ ነን ያለነው። ስሚ ይኸውልሽ ዘይኒ፣ ወደ ባዛር ልሄድ ነው። እናም ጃን ደግሞ ተኝቷል። እባክሽ ከተነሳ ታይልኛለሽ? እሺ ችግር የለውም። እሺ ተነሱ ሰዎች። ሁሉንም ክርክር ካዳመጥን በኋላ የጥንዶቹ ፍቺ ተጠናቋል። ወይዘሮ ጉዚዴ መልካም እድል ይሁንልሽ። አመሰግናለሁ። ኢስራ በጣም ነው የማመሰግነው። ምንም አይደል ጉዝቴ። እሺ በቃ ቢሮ እንገናኛለን። ጉዝዴ በጣም ይቅርታ። እኔም በጣም አዝናለሁ ታሪክ። ከዚህ በኋላ ያንተ ህይወት ውስጥ አልኖርም። የሚያገናኘን ነገርም አይኖርም። ኦይኩን በደንብ ተንከባከባት። እኛን እንዳታለልከን እሷንም እንዳታታለላት። እንሂድ አይደል? እንሂድ። ቀስ ቀስ። ዊ ፈጣሪ መስገን በጣም ደስ ይላል። ና የኔ ቆንጆ እንዴት እንደሚያምር ብቻ ይልኝ። አይዞ የኔ ቆንጆ። እስኪ በእናትህ ልክ ብሔራምን ነው አይደል የሚመስለው ወንድሜ? አዎ አዎ እሱ ነው የሚመስለው። አምላክ ይመስገን በጣም ደስ የሚል ልጅ ነው። አሁን ጊዜ አናጥፋ። ማንም ሰው ሳይመጣ በፊት ይህንን እንጨርስ። ታውቂያለሽ በዚህ ሰሞን ኦይሉም ሰሊን
سالين بالبيتي نات سلام جيلان بالالو سالين لتوك اندس بلونيا انيم دزا يكرتا ليلا سو مسلشي نبر جيلان يتمهرت بيت غادينيي نيتش ازيو تغنايتاچو نو تادي اي سالين جيلان اناني ابرن اند يمنسراو بروجكت حالا سلسو ياورو طرو انجيس باغاطابي ني متاشو بر لاي ماكينا هنايتشون سلازي بزاو بقبي لاغني بيجين ماكينا هنايتش نو بيچا بقى غيزياچون አልጋራچو ماتا بيت نغنايالن شي ماري چاو بي تولغا لمدرو بالي بيتو ني واشات አብረን የምንሰራው ምንም አይነት ፕሮጀክት የለም ጄላን በጣም ይቀርታ ግን አሁን ነገሮች በጣም ውስብስብ ሆነዋል ይገባኛል ቶልጋ ከዚህ በላይ ጓደኞችን ማስጠበቅ አልችልም መልካም ቀን ይሁንልሽ ደውላ ነበር ወንድሜ በስተመጨረሻ አብቅቷል እንኳን ደስ አለህ ሲዛይ በጣም ደስ የሚል ዜና ነው አመሰግናለሁ ወንድሜ ጉዝዴ እኮ ያንን ሰውዬ ለመገላገል በጣም ስትለፋ ነበር በስተመጨረሻ ተገላገለችው አምላክ ይመስገን ምን ነው ወደ ችሎቱ አልሄድክም እንዴ አይ አልሄድኩም ጥሩ አድርገሃል እሱ ቢያይህ ኖሮ ነገሩ ይባባስ ነበር የሱ ችግር ካንተ ጋር ነው በማገባው ነገር ባይገባ ኖሮ ህይወቱ ቀለል ይለለት ነበር ግን እሱ እንደዛ አይደለም በል አሁን ጉዝዴን እንኳን ደስ አለሽ በልልኝ እሺ ወንድሜ ወይ ዘሮ ጉዝዴ ተፋታለች እንዴ? አዎ በስተመጨረሻም ተፋታች። ብዙ ነገር አሳልፋለች። ጉዝዴና አባትሽ ተቸግረው ነበር። ብቻ አሁን እንደሚረጋጉ እርግጠኛ ነኝ። كنا መጀመሪያው ላይ እንደሆነ የገባችሁ ይመስለኝ የሰራው ቃለ መጠየቅ የትም ማስላክ ውስጥ እሺ አዎ ማስላክ የትም ማስላክ የትም ሰላጉት ወደ ግሪን ታወራ አካባቢ ነው ያለው እሺ በባቡር ነው ታዲያ የምትሄደው አንተስ እኔማ ያው በቃ በአውቶቡስ እሄዳለሁ ግን አንተ ከቻልክ በታክሲ ናሽ ወዛልጂ እሺ ገንዘብ አለ አዎ አዎ ባቡር ጣቢያው ዛጋር ነው ማርፈድ የለብኝም ኦዚ ስማኝ እነሱ የሚያቀርቡ ገንዘብ ትንሽ ቢሆን ሙሰድ እሺ ኦዛን እንስቲ እኔ ምንም ያህል ልምድ ቢኖረኝ እንኳን ደሞዜ በጣም ትንሽ ነው ታውቃለህ አይደል አዎ ግን አሁን ደሞ አምላክ ይመስገን እሺ እሺ ይሁን እሺ አጎቴ የሚሰጡኝን እቀበላለሁ እሺ ምንም አታስብ እሺ መልካም እድል አመሰግናለሁ ملكه مدرشي ليلى من نوستو نغير الله اندي ليلى عند نغير الله ልጁ የሚጠጣው ወተት ኩሽና ውስጥ ነው ያለው እሺ ወደዚህ አምጪው እና አሁን እኔ ልታስረኝ ነው አዎ ማሰር አለብን ካልሆነ እንደተባበርሽኝ ይደርሱበታል እንደዛ ትበል እኔ ያገዝኩ በፍቃድ አይደለም እሱን ሆቴሎች ውስጥ ከወንዶች ጋር ዝም ብለሽ ሳታድሪ በፊት ነበር ማሰብ የነበረብሽ እኔ በጭራሽ እንደዛ ያለ ነገር አድርጌ ለኔ አትንገሪ ለወይዘሮ ሙአላ ንገሪያት ካለበለዚያ ለሁሉም ሰው ትናገራለች እኔን ነው የምትፈልጊው ጥሩ እንካ ውሰደው ተጠንቀቅ
ይሄ ክፍል ነው። ክፍሉ ችግር የለውም። ነይ ለቁጭ በይ። በይኔኔ በደንብ አጥብቃት ትሰራኝ። እነሱ እንዲያውቁ ነው እንደምትፈልጊው? ሀ ተው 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 زينب ازيناش زينب የኔ ማር ዘይነብ ዘይነብ ሰሊ ሴት ነው ያላችሁት? ዘይነብ ጃኔት ነው ያለው? እዚህ ክፍል ውስጥ የለም እንዴ? ክፍል ውስጥ የለም ማለት ምን ማለት ነው? ከዘሊስ ጋር ነበር። ከዘሊስ ጋር? አዎ። ስልኳን አታነሳም። እሺ አትደንግጪ። ወደ አትክልት ስፍራ ወስደው ነው የሚሄዱ። በህግ አምላክ ዘይነብ፣ የምን አትክልት ስፍራ ነው? እዛ ምን ትሰራለች? ዘሊስ ጃን ዘሊስ ኦይሉ ምን ሆነሽ ነው? ስልኩን አንሺው። ኦይሉ መባክሽ ስልክሽን አንሺው። ጃን ዘሊስ ዘይነብ ዘይነብ እዚህ አይደለም ያሉት። የት ናቸው? ዘይነብ ጃን ጃን ቃዎችና መዳንቶች የሉም። እዚህ ምንም ነገር የለም። ምንም ነገር ወስደውታል። ወስደውታል። ምን? እዚህ ምንም የቀረ ነገር የለም። ምንድን ነው የምትይው? ምን? አብቅቷል። አብቅቷል። እንኳን ደስ አለሽ። በጣም ነው የማመሰግነው ከናን። በጣም ነው የማመሰግነው ሴቶች። በዚህ ጉዳይ ላይ በጣም ለፍታችኋል። ጥሩ ስራ ነው የሰራችሁት። በጣም ነው የማመሰግነው። በእውነት ውለታችሁን እንዴት እንደምከፍል አላውቅም። ኦይሉም ነው የምትሆነው። ኬኩን አምጪ። እሺ አቶ ሲዘ። አቤት የኔ ወድ ልጅ። እማዬ እማዬ ጃን እማዬ ጃንን ወስደውታል ወስደውታል። መዋላ ጠለፈችው። ቶሎ በይነ እማዬ። ጃንን መዋላ ጠለፈችው ነው የምትይው? እሺ በቃ መጣን። አሁኑኑ መጣን። ወይኔ አምላኬ መዋላ ጠለፈችው ነው የምትለኝ? ቶሎ በልን ሂድ።
ካራማን እኮ ለመግለጽ የሚከብድ ነገር ነው። እውነቴን ነው፣ በጣም ትልቅ ቁስል ነው። ግን ደግሞ ቤራም መሞቱ ነው እውነታው። በቃ ሞቷል፣ አብቅቷል። አክስቴ ደግሞ ይሄንን እውነታ መቀበል አለባት፣ የግድ ነው። ሁላችንም ብንሆን ቤራም መሞቱን ማመን አለብን። መሳሪያዎቹን ማስጠፋትና አካሎቹን መነገስ፣ በቃ እኛ ደግሞ አስክሬኑን መቅበር አለብን፣ ግድ ነው። ማድረግ ያለብን ይሄንን ነው ካራማን። ልክ ነሽ ናዛና እህቴ። አዎ ልክ ነሽ፣ አልተሳሳትሽም። ለእኛም በጣም ከባድ ነው። ግን አክስቴ ሞቷል ብላ ለማመን ፈቃደኛ አይደለችም። እረዳታለሁ፣ በደንብ ነው የምረዳት። ሁለቱንም ልጆቿን መቅበሯ ለእሷ በጣም ከባድ ነው የሚሆንባት። በጣም ያማል። የእውነት አክስቴ አሁን በጣም ከባድ ሁኔታ ላይ ነው ያለችው። እኔ እኮ ይገባኛል፣ እውነቴን ነው የምልህ ይገባኛል። ግን ደግሞ እኛ መገንዘብ ያለብን ነገር ቤራም መሞቱን ነው። በህይወት የለም፣ በቃ ይህንን ደግሞ መቀየር አንችልም። ለአምስት ደቂቃ እንድታይልኝ ብቻ ነው የጠየኳት። እኔ ሞኝ ነኝ፣ ሞኝ ነኝ፣ ሞኝ ነኝ፣ በእውነት ሞኝ ነኝ፣ ሞኝ ነኝ። እኔ አንሳው አንሳው፣ ሞኝ ነኝ። በቃ ምንድን ነው? ለምንድን ነው ያመንኩት? ካራማንን ካራማንን ለምን አመንኩት? ለምን ቆይሉ ምኒት ሄሎ ኦሉም ለጀት ነው ያለው። ካራማን ጃኔት ነው ያለው። የታለ ጃን? ካራማን ጃኔት ነው ያለው። ባክ ጃኔት ነው ያለው። ኦሉ ምንድነው ነገሩ? አልገባኝም። ሳታለቅሽ ቀስ ብለሽ ማውራት ትችያለሽ? ምንድነው ነገሩ? ምን ተፈጠረ? አክስቴ ጃንን ጠልፈዋለች። አክስቴ ልጄን ወሰደችው፣ ወሰደችው። አክስቴ አንቺ ልጅ ጠለፈችው? አክስቴ ናት። እንዴት? እሺ ሁሉም ችግር የለውም፣ ችግር የለውም። አንቺ ብቻ ተረጋጊ እሺ። ከዛ ተገናኝተን ሁሉንም ነገር እናወራለን። በቃ አንቺ ብቻ ተረጋጊ ባክሽን። ጃን በጣም አዝናለሁ፣ በጣም የማዝነው ጃን አዝናለሁ። እንዴት እንደዚህ አይነት ነገር ሊሆን ይችላል? ይሄ የእውነት ከሆነ በቃ ማበድ ነው። የእውነት ላብድ ነው፣ ላብድ ነው። አክስቴ ወይ ግን አክስቴ ወይ ምን እያደረገች ነው? እየደወልኩላት ነው። የኔ ውድ፣ የኔ ተወዳጅ፣ ጣፋጭ ልጅ። ወይ አሁን የልጅ ልጅ እዚህ ድረስ መጥቶልኛል። ምንም የምፈልገው ነገር የለም። የቤራም ልጅ እዚህ ነው፣ የኔ ቆንጆ ልጅ። ኤሚን አዳምጪኝ፣ በደንብ ታበይዋለሽ እሺ? ጥሩ ምግብ ታበይዋለሽ። ይህንን ቆንጆ ልጅ በደንብ ነው የምትንከባከቢው። ምንም ችግር የለውም፣ ስለዛ ምንም አታስቢ። ይመስለኛል አሁን ዜናው ደርሷል። ያ ካራማን ነው እንዴ? ቆይ አንዴ፣ አንቺ ዝም በይ። ካራማን ምንድን ነው ማሬ? እስቲ ንገረኝ። አክስቴ የት ነው ያለሽው? ምን ተፈጠረ? ገበያ ነው ያለሁት። ለቤራም ቢጃማ ምናምን ልገዛለት ነው የወጣሁት። አክስቴ ልጁ ተጠልፏል እያልኩሽ ነው። የምን ልጅ? እባክሽ አሁን የማታውቂ አታስመስይ አክስቴ። ስለምን እያወራሁ እንደሆነ በደንብ ታውቂያለሽ። የቤራም ልጅ ጠፍቷል። እንዴት እንደዚያ ይሆናል ካራማን? እባክሽ አክስቴ፣ እባክሽን እንደማያውቅ ሰው አትሁኚ። አንቺ እንደጠለፍሽው እኮ እናውቃለን። እንዴ ይሄማ ስም ማጥፋት ነው። ውይ ናዛን ውይ! ይኸው ልጁን ድጋሜ እንደማያሳዩን ነግሬሽ ነበረ። በጣም ያሳዝናል። አያችሁ፣ ደግሞም ልክ ነበርኩ። አክስቴ እስኪ የሌለ ነገር አታውሪ። ኦይሉም አሁን ደውላ ነበር፣ በጣም ተጨንቃ ነበር፣ እያለቀሰች ነው። እንዴት እንደዚህ አይነት ነገር ይሆናል አልገባኝም። እሷ አንቺ ነሽ የጠለፍሽው እያለች ነው። እባክሽ እና ያለችውን አመንካት? ያቻታ ላይ ሆን ብላ ነው እንደዚህ የምታደርገው። ይህንን ደግሞ ታውቃለህ፣ ብሔራ ምንም እንደዚህ ልታታልለው ትሞክር ነበረ። እየሰማ ያለሁት የልጁን ድምፅ ነው አይደል? አይ እሱ መንገድ ላይ ያለች የሆነች ሴትዮ ልጅ ነው።
የእውነት አብዳለሽ በቃ እንዴት ገና አንድ ፍሬ ጻልሽ ትጠልፋለች ወያክስቴ አምላኬ ሆይ ምን አይነት ነገር ነው ደሞ ይሄ የከባችሁ ይመስለኛል ችግር የለም እኔ የደበኩት አይደለም ኤንሳር አቤት ወይዘሮ ሙአላ በደንብ ስማኝ ቶሎ ብለህ ልጅ ልጅን ከኤሚኒ ጋር ወደ አዲሱ ቤት ትወስዷለ እሺ አሁን እዚህ ይመጣሉ የልጅ ልጅ እስከሚረጋጋ ድረስ ትንሽ ጊዜ ያስፈልገዋል ቶሎ ወሰዳቸው እሺ ወይዘሮ ሙአላ የኔ ቆንጆ ልጅ አንተ አስቸጋሪ ላጎት ካራማንና ላክስትን አዛን እዚህ እንደነበርክ ነገርካቸው አይደለ በጣም አስቸጋሪ የኔ ልጅ አስቸጋሪ ነ ትንሹ ብሄራም በጣም አስቸጋሪ ነ እሺ ጃንን ባይመልሱልንስ እንደዛ አታስቢ ኦይሉ እንደዛ አይሁንም ልጃችንን እነሱ ጋር መተው አንችልም እውነቴን ነው ልጅ እባክሽ መኝኝ ኦይሉ ሙዴ አትዘኝ ማለት በዚህ ሰዓት ጥቅም እንደሌለው ይገባኛል ግን እባክሽ ትንሽ ለመረጋጋት ሞክሪ ስሚ ጃንን ማስመለሳችን አይቀርም ዘይነብ አትክልት ስፍራ ውስጥ ፈልገሻታ ወይዘሮ ጉዝዴ ሁሉም ቦታ ነው የፈለኳት በእውነት ወይኔ አምላኬ ለምንድነው ዘይሊ ስልኳን ትታው ሄደችው አልገባኝም እኔ ምን አውቃለሁ የሽሜት ነው ያለችው ወይዘሮ ኤልክነርስ የሽምም አክስቷን ቤት ፍለጋ ወጥቷል ወይኔ ምን አይነት ነገር ነው ረስተው ነው ወይስ እንዳናገኛት ፈልጋ ሆን ብላ ትታው ነው ምን ይመስልሻል አላውቅም እኔ ምንም አልገባኝም ለምንድነው ስልኳን የተወችው በጣም ግራ ያጋባል እኮ ራሴን አመመኝ ራሴን አመመኝ ወይኔ ልጄ ወይኔ ልጄ ወይኔ ልጄ ጉዝዴ ዜሊስም እዚህ ነገር ውስጥ ትኖርበታለች እንደዛ ነው የሚመስልህ ማለቴ እቺ ሙአላ ማለት ማንንም ሰው በገንዘብ መግዛት የሚችል ሰው ነች ይሄን ታውቃለሽ ለጃን ደግሞ ገንዘብ ከፍላ ከሆነ በርግጥ እሷና ኦዛን ሰላም ሆነው ከቆዩ ስንት ጊዜያቸው ነው ይሄንን ያውቃለሁ ግን እንደዛ አይነት ነገር በጭራሽ ታደርጋለች ብዬ አላስብም እህቴ ምንድነው የሆነው አዲስ ነገር አለ አይ የለም ወይኔ ኡሚት ቆይ ወንድሜ ዛሬ ድጋሚ ኦዛንን አይተዋል እንዴ ጧላ ግንቾ ነበር ስራ ለመቀጠር ቀጠሮ ነበር እስቲ ደውልለትና አናግረው ስለ ዘሊስ የሚያውቀው ነገር ካለም ጠይቀው ታመልከተው ለምንድን ነው እንደዚህ የለበሰው ቆይ ምንድን ነው ኦዛን የነርሶይ? እኔ ነኝ። ግባ እየጠበቁ። እሺ እየመጣሁ ነው። ሰርጌ የሚሄድ አስመሰል። ስራ ለመቀጠር እንደመጣ አርስቶ ትመስል። ኦይሉም እባክሽን መድኃኒትሽን ዋጪ። ወይዘሮ ጉዝዴ ጃንን ከዛሽ ሴትዮ ትቀበላታለች። እባክሽን አትዘኝ እሷን ብቻ አመኛት። ታነር ከዚህ በፊት ልጁን ጠልፈውት ያውቃሉ ይሄ የመጀመሪያ ጊዜያቸው አይደለም የሆነ ሰዓት ላይ ልጁን ይወስዱብንና ያስቀሩታል ታያለ ያው የዲቼሊ ቤተሰብ ስም መቀጠል የሚችለው በጻኑ ልጅ ብቻ ነው ለዛ ነው ለጎሳቸው ነው ለጎሳቸውና ለዛች ሴትዮ ያ ልጅ በጣም አስፈላጊ ነው ሞግዚቷን አላዘገየሻትም ልጄ በደንብ ማውራት አልቻልኩም ምንድን ነው የተፈጠረው ተይኝ ባክሽሽም ጃንን እኮ ድጋሚ ጠለፉት ምን ዘይነብ ልጁን ከዘሊስ ጋር ትታው ሄደች እና ከገበያ ስትመለስ ዘሊስ የለችም የልጅ ልጅም የለም ግን ስልኳ እዚህ ነው ያለው ምን ማለት ነው ልጅ የት ነው ያለችው ልጅ እንገደሏት እንዴ አይ አይደለም እንደዛ አይመስለኝም ገደሏት አጥተው ጥሏት ነው የሚሆነው
ይሄኔ ልጁን ለነሱ አልሰጥም ብላ ነው። ልጁ እኔ ጋር ነው የሚሆነው ስትላቸው ነው የገደሏት። እንደገደሏት እርግጠኛ ነኝ። እሺ አክስቴ፣ ወይ ተረጋጊ አክስቴ፣ ተረጋጊ። ምን ያየሽ? ልጅን ገድለዋታል። በቃ አሁን ዘሊስ ቆየት ነው ያለችው። ችግር የለውም ምንም አትሆንም አክስቴ። ተረጋጊ አክስቴ፣ አቁሚ አክስቴ። ምን ፈልጋት? እሺም የትን ፈልጋት? እሺ አክስቴ እባክሽ ተረጋጊ። በጭራሽ ምንም አትሆንም። አንቺ መረጋጋት አለብሽ። ገድለዋታል፣ ገድለዋት ነው የሚሆነው። እሺ ተረጋጊ፣ እንደርስበታለን። ተረጋጊ። አድራሻውን እልክልሃለሁ። እሺ አንተ ቡድኖቹን ላክ፣ እዛ እንገናኛለን። እሺ እሺ እሺ። እኔ ነኝ ተልኮውን የምመራው። እሺ እሺ። ኦሚቱዴ ማሬ፣ እባክህ ኦይሉምን ብቻዋን እንዳትተዋት። እሺ በደንብ ጠብቃት፣ አደራህን። ብቻዋን መሆን የለባት። አይዞሽ አትጨነቅ፣ አጠገቧ ሆናለሁ። እሺ እኔ ማድረግ የምችለው ነገር አለ። አንቺ እዚህ ሁኚ። እሺ የሆነ ሰው ቤት መሆን አለበት። እባክሽ የሆነ አዲስ ነገር ካለ ደውይልኝ። እሺ ሁሉንም አሳውቂ። እሺ እሺ። ዞር በል። ምንድን ነው ነገሩ? አይዞሽ እሺ፣ የልጅ ልጅሽ እናገኘዋለን። እናመሰግናለን። ያድርገው። ግን ሴትዮዋ ልጁ ሌላ ቤት የወሰደችው መሰለኝ። በእርግጠኝነት እዛ አታቆየውም። ለታሄር አድራሻዎቹን በሙሉ ልከንለታል። የሆነ ነገር ማግኘታችን አይቀርም። እባክሽ ግቢ። እሺ፣ እኔም አብሬሽ እሄዳለሁ። ወይዘሮ ኢልክነር፣ የእኔም ልጅ ጠፍታለች። የእኔም ልብ ተጨንቋል። ልጄ የት እንዳለች አላወቅኩም። እሺ የማድረሻ መሳሪያ ያለ እንደዚህ ልትጠቀመው ትችላለህ። ራስ መከላከያን ማድረግ ነው። ይሄንን ነው የምታደርሰው። መልካም። አመሰግናለሁ። አክስቴ ምንድነው ነገሩ? አልገባኝም። ናና እነዚህ ነያቸው። ካራማና ለልጅ አሪፍ ፒጃማዎች ገዛው። እነዚህ እሱ ላይ ያምሩበታል። አንዴ ቢነሳና ቢያደርጋቸው እንዴት ደስ ባለኝ ነበር። ልጄ ናፍቆኛል። ልጄ ይነሳል አይደል? ካራማን ካራማን፣ ልጄ ይነቃል አይደል? አክስቴ ታይ በቃ። እሺ በቃ ልክ ነህ። ከዚህ በኋላ አላለቅስም። ይበቃኛል። ብሔራም የኔ ቁስል እንዲሰማው አልፈልግም። ልክ ነህ። ይኸውልሽ፣ በጭራሽ እንደዛ ማለት አይደለም። አንቺ ልጁን እንደ ጠለፍሽ አውቃለሁ። ስለዚህ አክስቴ እባክሽን አቁሚ በቃ። ወይዘሮ መዋላ ፖሊሶች መጥተዋል። ጥሩ አስገቢያቸው። ለምንድን ነው እንደዚህ የደነገጥሽው? እኛ ከወንጀለኞች አይደለንም። ተነዛ። ኦ ወይዘሮ ጉዝዴ እንኳን ደህና መጣሽ። ድጋሚ ናፈኩሽ እንዴ? የልጅ ልጄን ለመውሰድ ነው የመጣሁት። ስጭኝና እሄዳለሁ። የልጅ ልጅሽን? ወይዘሮ መዋላ ስሚ፣ ትዕግስቴን አታስጨርሽኝ እሺ? ልጁ ገና ሕፃን ነው፣ ከእናቱ ጋር ነው መሆን ያለበት። ስለዚህ አሁን ቀልዱን ተይው። የልጅ ልጅሽ እዚህ የለም። ምንድን ነው የምታወሪው? እንዲያውም አንቺ ራስሽ የልጅ ልጄን አምጪ። ግን አሜሪካ ስለላክሽው ልታመጪው አትችይም። ምን ነው ዋሻውኝ እንዴ? የምን አሜሪካ? ምንድን ነው የምታወሪው? የሌለ ነገር አታወሪ ባክሽ። የሌለ ነገር ነው። ልጅሽ እርጉዝ እያለች ወደ አሜሪካ ደበቀሽ ልትወስጃቸው ሞክረሽ አልነበረም እንዴ? እንደዚያ ሊያደረግሽ ምና ነው? ሲጀምር ብሔራን ባለቀ ሰዓት ባይደርስባችሁ ኖሮ ልጄን በጭራሽ አላየውም ነበር። እመቤት አዳምጪ፣ እኛ በጭራሽ ትልቅ ችግር ለመፍጠር እቅዱ የለን። እባክሽ ልጁን ስጭንና በሰላም እንሄድ። ልጁ ከእኛ ጋር የለም። አቃቢ ሕግ የሆነ ሰው አንተን እንዳሳሳተ እርግጠኛ ነኝ። ልጁ ከእነሱ ጋር ነው እና የልጅ ልጃችንን ማግኘት እንደውም እንፈልጋለን። አይደለም እንዴ? ልጄ የት ነው ያለችው? ልጄ ምንድን ነው ያደረግሻት? ማነች ማነች? አንቺ ስሚ፣ አንድ ነገር ከሆነች እኔ እንደማለቀሽ ግን እወቂ። ወይዘሮ ኤልክ ቢሆን አለቀሽም። ልጄን ገላችኋታል። ስልኳ ቤት ነው ያለው፣ እሷ ግን የለችም። የት እንዳለች ተናገሪ። እሷን የወሰድሻት ልጁን ስትጠልፊ ስላየችሽ ነው። ወይዘሮ ኤልክ ነር፣ በህግ አምላክ ዝም በይ፣ ዝም በይ በቃ። ወንድም ያክስት፣ ልጁን በሰላም እንድትሰጥ ንገራት። ለእሷ የሚሻላት እሱ፣ አለበለዚያ ህጋዊ እርምጃ መውሰድ ይኖርብናል። እንደፈለጋችሁ የፈለጋችሁትን አድርጉ። እኛ ማንንም አንፈራም። በቃ ቀጥሉ። እሺ እሺ፣ ሰዎች ወደ ውስጥ ግቡና በደንብ ፈትሹ። ሙስጠፋ ና።
ግቡ ግቡ ፍጠኑ አለቃ ከጀርባ እየፈለግነው ነው አሁንም ሆነ በኋላ የልጅ ልጅን መውሰድ አይቀርም በጣም በራስሽ ተማመኛለሽ እተማመናለሁ ወንድሜ የሚጠጣ ነገር ትፈልጋለህ? አይ አልፈልግም። ዘይነብ አመሰግናለሁ ምንም አልፈልግም። እማዬ የት ነው ያለችው? ልጁን ለማስመለስ ሄዳ ነው። ምን? ማላ ጋር ነው ሄደችው? እና ተመለስልናለች አናገረቻት እንዴ? ገና ምንም አናውቅም። አትደንግጪው ይሉ ችግር የለውም። አጎቴ ጉዝዴ ልጁን ሳትይስ ትመጣለች ብዬ አላስብም። በጭራሽ እንዳታስቢ። አጎቴ ለምንድን ነው ያልነገርከኝ? ባከኔም ልሂድ ለጄ ሊያው ሷንም ላናግራት። ማሪ ስም ያቃቢ ጉን ፖሊሶቹም ሁሉም እዛው ናቸው። አንቺ ማረፍ አለብሽ። ኃይልሽን ማሰባሰብ አለብሽ ሆይሉ። አንተ ምንም ነገር አልገባህም እኮ። እስካሁን ድረስ ሶስቴ እሱ ማብላት ነበረብኝ። ልጄ ይሄኔ ርቦታል፣ ተርቦብኛል፣ አስፈልገዋለሁ። አጎቴ እስካሁን ምንም ነገር አልበላም እኮ። አጎቴ ባከ። አይዞሽ አታስቢ። ምንም አታስቢ። አይዞሽ ሆይሉ። አይዞሽ እሺ። እኔ ረዳሻለሁ ኦይሉ። ምን እንደሚሰማሽ በደንብ ነው የሚገባኝ። ልብሽ በስለት እንደተወጋ ያለ ነው የሚሰማሽ። በፈጣሪ እች ደግሞ ምንድን ነው የምትለው? ጥራሽ ተባብሽ ባል ነው እንዴ? አቶ ካራማን፣ የእውነት ግን ሁሌም እንደምታወራው ህሊና ካለ ልጁን ለእናቱ መመለስ እንዳለብህ አትርሳ። እባክ ቤቱ ባዶ ነው። ክቡር አቃቤ ሕግ፣ ልጁን በጭራሽ እዚህ ልናገኘው አልቻለም። ልክ እንዳሰብነው ነው ክቡር አቃቤ ሕግ። እኛም ልጁን እዚህ ያስቀምጡታል ብለን አላሰብንም ነበር። አቶ ሰይማል፣ ቅድም እንደተነጋገር ነው አሁኑኑ እርምጃ ውሰድ። አሁኑኑ በቃ እኔ ልወይዘሮ ኢልክነር። ልጁ የት ነው? አርስቴ ልጁ ሲያለቅስ